እዚህ ቪዲዮ ላይ የምናየው ስለ ኤሌክትሪክ ካረንት ኤንድ ፖቴንሻል ዲፈረንስ ይሆናል። ያ ማለት የኤሌክትሪክ ካረንት እና ክህሎት ልዩነት እንለዋለን። ፖቴንሻል ማለት የክህሎት ጉልበት አይነት ነገር ሊሆን ይችላል። ስለዚህ ፖቴንሻል ዲፈረንስ ማለት የክህሎት ልዩነት፣ ያ ማለት ከአንድ ቦታ ወደ ሌላ ቦታ ኤሌክትሮኖችን እንዴት መንቀሳቀስ እንደሚችሉ የሚያደርጋቸውን ኃይል የምናይበት ሁኔታ ነው የሚሆነው ማለት ነው። ወይም ደግሞ ኤሌክትሮኖች ከአንድ የባትሪ ጫፍ አሁን እዚህ ጋር እንደምታዩት አንድ ባትሪ አለ። ከአንድ የባትሪ ጫፍ ወጥተው ወደ ሌላኛው የባትሪ ጫፍ እንዲሄዱ የሚያደርጋቸውን ኃይል የምናይበት ሁኔታ ነው የሚሆነው ማለት ነው። ስለዚህ እዚህም ጋር እንደሚለን the motion of electric charge is called electric current። ስለዚህ የኤሌክትሪክ ሞል እንቅስቃሴን ምን እያልን እንጠራዋለን ማለት ነው? የኤሌክትሪክ ካረንት። አሁን ከዚህ በፊት እኛ የምናውቀው ለምሳሌ መብራት ሊሆን ይችላል የምንለው፣ ወይም ደግሞ ኤሌክትሪክ ሊሆን ይችላል የምንለው። ስለዚህ እንደዚህ አይነት ነገር እያልን የምንጠራቸው ነገሮች ምንድናቸው? በቀጥታ ምንድነው ማለት ነው? የሞሎች እንቅስቃሴ ነው ማለት ነው። አንድ ሞል ከአንድ የባትሪ ጫፍ ተነስቶ ወደ ሌላኛው የባትሪ ጫፍ፣ ወይም ደግሞ ከአንድ የገመዱ ጫፍ ተነስቶ ወደ ሌላኛው የገመዱ ጫፍ ሮቴት የሚያደርግበት ሁኔታ ወይም ሰርኩሌት የሚያደርግበት ሁኔታ፣ እሱን ምን እያልን እንጠራዋለን ማለት ነው? የኤሌክትሪክ ካረንት እያልን እንጠራዋለን ማለት ነው። ስለዚህ የኤሌክትሪክ ካረንት እያልን ነው የምንጠራው። እዚህ ጋር ለምሳሌ አንድ ኤክስፐሪመንት ብንሰራ፣ አሁን እዚህ ጋር አንድ ባትሪ ድንጋይ አለን። እዚህ ጋር እንደምታዩት አንድ አምፖል አለን። ስለዚህ ይህንን ባትሪ ድንጋይ እና ይህንን አምፖል በገመድ ለምሳሌ ገመዱ ከመዳብ የተሰራ ሊሆን ይችላል፣ ኤሌክትሪክ ማስተላለፍ የሚችል ሽቦ ነው። ስለዚህ ከዚችኛ ከኔጌቲቭ የባትሪ ጫፍ ወስደን አንደኛው ጋር እንደዚህ፣ ከፖዘቲቭ ወስደን ልክ እዚህ ጋር ስናደርገው ምን ሆነ ማለት ነው? ብርሃን መስጠት ቻለ ማለት ነው። ስለዚህ ይህ ብርሃን በሚሰጥበት ሰዓት እንዴት ነው ብርሃን ሊሰጥ የቻለው የሚለውን ካያቸዋቸው እዚህ ውስጥ ምን ይኖራሉ ማለት ነው። ልክ እዚህ ጋር እንደምታያቸው የኤሌክትሪክ ሞል ምን ያደርጋሉ ማለት ነው? እንቅስቃሴ ላይ ናቸው ማለት ነው። ስለዚህ እነዚህን ኤሌክትሪክ ቻርጅ እያልን እንጠራቸዋለን። እነዚህ የኤሌክትሪክ ቻርጆች ምን እንዲያደርጉ ማድረጋቸው ነው ማለት ነው? ብርሃን እንዲሰጥ ያደረገው ከአንደኛው ጫፍ ተነስቶ ሌላኛው ጫፍ እንዲሽከረከር ማድረጋቸው ነው ማለት ነው። ስለዚህ እነዚህ በሚሽከረከሩበት ጊዜ እዚች አምፖል ውስጥ በሚኖረው ሜካኒዝም ብርሃን መስጠት ይችላሉ ማለት ነው። በአጭሩ የዚህን አይነት ነገር ልክ እንደዚህ አይነት ሰርኪዩት ልንለው እንችላለን፣ ወይም ደግሞ የኤሌክትሪክ ዑደት በመፍጠር ሊፈጠር የሚችል ነገር መሆኑ የሚታወቅ ነገር ይሆናል ማለት ነው። እዚህ ጋር በደንብ ማስተዋል ያለባችሁ ነገር ምንድን ነው? እዚህ የሚተላለፉ ነገሮች ወይም ደግሞ የእነዚህ የኤሌክትሪክ ቻርጅ ከአንደኛው የባትሪ ተርሚናል ወይም ጫፍ ወደ ሌላኛው የሚሄዱት እንቅስቃሴ በሙሉ ምን እያልን እንጠራዋለን ማለት ነው? የኤሌክትሪክ ካረንት እያልን እንጠራዋለን። ስለዚህ ይህንን ነው ኤሌክትሪክ ካረንት እያልን የምንጠራው በእንግሊዝኛው። በአማርኛው ደግሞ ካረንት ልንለው እንችላለን፣ ነገር ግን ብዙ ጊዜ የምንጠቀምበት ቃል ከረንት ስለሆነ ከረንት የሚለውም ቀላል ስለሆነ ቃሉ መለየትና መያዝ ትችላላችሁ ማለት ነው። ስለዚህ ይሄ ስለምን ነገር ይነግረናል የሚለውን ካየን ምንድን ነው ማለት ነው? ስለዚህ ይሄ ኤሌክትሪክ ከረንት ምንድን ነው? ኤሌክትሪክ ከረንት ኢት ኢዝ ዲ አማውንት ኦፍ ቻርጅ ዳት ፍሎስ ፐር ሰከንድ ይለናል። አሁን በደንብ እዩት። ስለዚህ ይሄ ከረንት እያልን የምንጠራው ነገር በእያንዳንዷ ሰከንድ ምን ያክል ቻርጅ እንዳለፈ ነው የሚነግረን፣ ወይም ደግሞ ምን ያክል ሞል እንዳለፈ ነው የሚነግረን ነው የሚለን እዚህ ጋር። ስለዚህ ምን ያክል ቻርጅ በምን ያክል ደቂቃ ውስጥ በምን ያክል ሰከንድ ውስጥ በምን ያክል ሰዓት ውስጥ አለፈ የሚለውን የሚነግረን ነገር ከረንት እያልን እንጠራዋለን ማለት ነው። ስለዚህ እዚህም ጋር የራሱ የሆነ ፎርሙላ አለው። ኤሌክትሪክ ከረንት በአይ ነው ሪፕሬዘንት የምናደርገው ለመጻፍ እንዲያመቸን። ስለዚህ ኤሌክትሪክ ከረንት ኢዝ ኢኳልስ ቱ ቻርጅ ሙቭድ ኦቨር ታይም ቴክን ነው የሚለን። ስለዚህ የተንቀሳቀሰው የሞል መጠን ወይም ደግሞ የቻርጅ መጠን ኪው እያልን ነው ሪፕሬዘንት የምናደርገው እሱን ለወሰደበት ጊዜ ወይም ደግሞ በዛ ጊዜ ውስጥ ምን ያክል ቻርጅ ተንቀሳቀሰ የሚለውን የሚያሳየን ነው ማለት። ልክ እንደ ፍጥነት ውሰዱት፣ የቻርጅ ፍጥነት ብላችሁ ልትወስዱ ትችላላችሁ። ይሄ የቻርጁ ፍጥነት ምን ሊሆን ይችላል ማለት ነው? ካረንት እያለን ልንጠራው እንችላለን ማለት ነው። ስለዚህ አይ ኢዝ ኢኳልስ ቱ ኪው ኦቨር ቲ ብለን እንጽፋለን። አይ ካረንት ነው የሚሆነው፣ ኪው ደግሞ ቻርጅ ነው፣ ቲ ደግሞ ታይም ቴክን ነው ማለት ነው። ስለዚህ እነዚህ ነገሮች በደንብ ማየት አለብን። ካረንትን ካልኩሌት ማድረግ ስንፈልግ እነዚህን ሶስት ፓራሜትሮች ሁልጊዜም ማሰብ ይኖርብናል ማለት ነው። ኤስአይ ዩኒቱ አምፒር እያልን ነው የምንጠራው። ስለዚህ አምፒር ይባላል። ኤስአይ ዩኒት ኦፍ ከረንት አምፒር ነው። ልክ የኤስአይ ዩኒት ኦፍ ሌንግዝ ስንለካ ምን ነበር የምናደርገው? ሜትር አይደል የነበረው። ስለዚህ በዚህ ኬዝ ደግሞ ከረንትን በምንለካበት ጊዜ ኤስአይ ዩኒቱ አምፒር ነው የሚሆነው። ስለዚህ አንድ አምፒር ማለት ባጭሩ አንድ ቻርጅ ሲካፈል ለአንድ ሰከንድ ማለት ወይም ደግሞ ለአንድ ታይም ማለት ነው። ስለዚህ ዋን አምፒር ኢዝ ኢኳልስ ቱ ዋን ኮሎምብ ፐር ሰከንድ ማለት ነው። ስለዚህ የቻርጅ ኤስአይ ዩኒት ኮለምብ ነው፣ የታይም ኤስአይ ዩኒት ደግሞ ሰከንድ ነው። ስለዚህ አንድ አምፒር ማለት አንድ ኮለምብ ፐር ሰከንድ መሆን ይችላል ማለት ነው። ከዚህ ጋር እኩል መሆን ይችላል። ነገር ግን እንደየ የሚያልፈው የኤሌክትሪክ ከረንት መጠን ዩኒታቸውም ሊለያይ ይችላል። ብዙ ጊዜ ትንንሽ ኤሌክትሪክ ከረንት በሚያልፍበት ጊዜ የምንጠቀምባቸው ትንንሽ ዩኒቶች አሉ። አንደኛው የመጀመሪያ ምንድን ማለት ነው? ሚሊ አምፕ እንለዋለን።
ሚሊ አምፕ ማለት ሚሊ አምፒር የሚለው ባጭሩ ሲጻፍ ነው። ሚሊ አምፕ አንድ ሚሊ አምፕ ማለት አንድ አንድሽኛ አምፒር ነው። ልክ አንድ ሚሊ ሜትር ማለት አንድ አንድሽኛ ሜትር አይደል የነበረው? የአንድን ሜትር አንድ አንድሽኛዋን የምታክለዋ ነገር ነች። ሚሊ ሜትር በጣም ትንሽ ስለሆነች ማለት ነው። ስለዚህ ልክ እንደዛው ሚሊ አምፒር በምንልበት ጊዜ ወይንም ሚሊ አምፕ ያልን የምንጠራትም ደግሞ የአምፒርን አንድ አንድሽኛ ነች የምትሆነው። ሚሊ ማለት ምን ጊዜም ቢሆን ለአንድሽ የሚካፈል ቁጥር ሲሆን ሚሊ ያልን እንጠራዋለን። ስለዚህ አንድ ሚሊ አምፒር ማለት 0.001 አምፒር እንደሚሆን ያሳየና ባጭሩ ሚሊ አምፒርን ስንጽፍ አንድ እቺን ይያት ሎወር ኬዝ ኤም ነች በደንብ ማየት አለባችሁ። ስለዚህ ሎወር ኬዝ ወይም ደግሞ ትንሿ ስሞል ሌተር ያልን የምንጠራት ኤም አለች፣ ከዛ ካፒታል ሌተር ኤ አለ። ስለዚህ ሚሊ አምፒር ነች አንድ ለስት ነበብ ኢዝ ኢኳልስ ቱ 0.001 አምፒር ብለን እንጽፋለን ማለት ነው። ከነዚህም የሚያንስ ኤሌክትሪክ በሚኖርበት ሰዓት ስለዚህ የዛን ካረንት ምን እናደርገው እንችላለን ማለት በማይክሮ አምፒር ሁሉ ልንለካ እንችላለን። ስለዚህ ማይክሮ ማለት ደግሞ አንድን ቁጥር ለአንድ ሚሊየን ስናካፍል የምናገኘው ነገር ነው። ስለዚህ አንድ ማይክሮ አምፒር ማለት አንድ አምፒር ለአንድ ሚሊየን ስናካፍል የምናገኘው ምልክት ነው። እዚህኛዋ ምልክት አለችን ሚው ኤ የምትባል ምልክት ነች። የማይክሮ መለኪያ ናት የምትሆነው ማለት ነው። ምናልባትም የተለያየ ቪዲዮ ላይ ታችሁት ይሆናል። ስለዚህ አንድ ማይክሮ አምፒር ማለት 0.000001 አምፒር ነው የሚሆነው፣ ወይም አንድ ሚሊየንኛ አምፒር እንደሚሆን ይታወቃል ማለት ነው። ስለዚህ ስለ ኤሌክትሪክ ካረንት ስናወራ እነዚህ ነገሮች በደንብ ታሳቢ ማድረግ አለብን። እንዴት አድርገን ነው ካልኩሌት ልናደርገው የምንችለው? ያ ማለት ያለፈውን የቻርጅ መጠን ለታይም ቴክን በማካፈል ኤሌክትሪክ ካረንት ማግኘት እንችላለን። ለምሳሌ አሁን እዚህ ጋር እንደምታዩት ሰርኩሌት እያደረገ ነው። ለምሳሌ እዚህ ውስጥ በአንድ ደቂቃ ውስጥ እዚህ ጋር እንደምታዩት 360 የሚያክል ቻርጅ ቢያልፍ ምን ያክል ካረንት አለፈ ማለት ነው። ስለዚህ 360 ኮሎምብ የሚያክል ቻርጅ ነው ያለፈው። የወሰደበት ጊዜ ደግሞ ለአንድ ደቂቃ ያክል ነው ይሄ ነገር የሄደው። ስለዚህ ምን ያክል ኤሌክትሪክ ካረንት ይኖረዋል ማለት ነው። ስለዚህ ይህንን ለመስራት ምንድን ነው የምናደርገው ማለት ነው? አሁን ቻርጅ ተሰጥቶናል ኪው 360 ኮሎምብ ነው። ታይሙ አንድ ደቂቃ ነው። አንድ ደቂቃ ማለት ደግሞ ወደ ሰከንድ ስንቀይረው ምን ይሆናል? 60 ሰከንድ ነው። ስለዚህ 360 ለስንት ማካፈል ነው? ለ60 እናካፍላለን። ስለዚህ 1 0 በ1 0 ይጠፋልናል። 36 ለ6 ብታካፍሉት 6 ይቀራ ማለት ነው። ስለዚህ 6 አምፒር ይቀራ ማለት ነው። ስለዚህ መጨረሻ ላይ እዚህ ነገር ላይ ሰርኩሌት እያደረገ ያለው ካረንት ምን ያክል ይሆናል ማለት ነው? 6 አምፒር ይሆናል ማለት ነው። ስለዚህ እንደዚህ እያደረግን ነው ማለት ነው ኢቫሉዌት የምናደርገው። አሁን ካረንትን ማወቅ ስንፈልግ ካረንት የምንለካበት መሳሪያ ይኖረናል። ይህንንም ካረንት ለማወቅ የምንለካበትን መሳሪያ አሜትር እያልን እንጠራዋለን። ስለዚህ ኮረንቲ በአሜትር እንደሚለካ በደንብ ከዚህ በኋላ ማወቅ ይኖርባችኋል። አሜትር የሚባል መሳሪያ ነው። ምን ያክል ከረንት እንዳለፈ ነው የምንለካው። ስንለካም ልክ እዚህ ጋር እንደምታዩት አሜትሩን ከአንዷ ገመድ ላይ መሀል ላይ ይችን ገመዷን ቆርጣችሁ ከአንዷን ጫፋን እዚችኛዋ ጫፍ ላይ አንደኛዋን ደግሞ እዚችኛዋ ጫፍ ላይ ተቀጥሉትና ከዛ በኋላ ምን ያክል ከረንት እንደሚያልፍ ይነግራችኋል ማለት ነው። እዚህ ጋር እንደምታዩት አቅጣጫ ቀስት አለው። ይህ አቅጣጫ ይንቀሳቀሳል እንደምታዩት ነው። ስለዚህ ምን ያክል ከረንት እያለፈ እንደሆነ ይነግረናል ማለት ነው። አሁን እዚህ ጋር በደንብ ማስተዋል ያለባችሁ ነገር ይሄ የኤሌክትሪክ ከረንት እንዲፈጠር ያደረገው ማን ነው? እነዚህን ቻርጅስ እንዲንቀሳቀስ ያደረጋቸው ማን ነው? ባትሪ ድንጋይ ነው አይደል ይሄኛው? ስለዚህ ይሄ ባትሪ ድንጋይ ምንድነው ማለት ነው? ፖቴንሻል ዲፈረንስ መፍጠር የሚችል ነገር ነው ማለት ነው። ወይም ደግሞ ከአንደኛው ጫፍ ወደ ሌላኛው ጫፍ እንዲንቀሳቀስ የሚያደርገው ይሄ ባትሪ ድንጋይ ነው። ስለዚህ ይሄን ባትሪ ድንጋይ ደግሞ ምን እንለዋለን ማለት ነው? ሶርስስ ኦፍ ፖቴንሻል ዲፈረንስ ወይም ደግሞ የክህሎት ልዩነት መፍጠሪያ ምንጭ ነው ማለት እንችላለን ማለት ነው። ስለዚህ ሶርስስ ኦፍ ፖቴንሻል ዲፈረንስ ወይም ደግሞ የክህሎት ልዩነትን የሚፈጥሩልን ወይም ደግሞ ባጭሩ ኃይል እንድናመነጭ የሚያደርጉልን ነገሮች ምንድናቸው የሚለውን የምናይበት ነው የሚሆነው። ስለዚህ ኃይል የምናመነጩልን ነገሮች ምን ምን ናቸው የሚሉትን ስናይ በዋናነት እዚህ ጋር እንደሚለው ምንድነው the common sources of potential differences are ምን ይለናል? electric cell and then generator ይለናል። ስለዚህ እንደዚህ አይነት ፖቴንሻል ዲፈረንስ እንዲፈጠር የሚያደርጉ ነገሮች ለምሳሌ የኤሌክትሪክ ሴል ወይም ደግሞ ባትሪ እንዲሁም ደግሞ ጀነሬተር። ጀነሬተር እና ባትሪ እንደሚታወቀው ምን ያደርጉልና ማለት ነው የኤሌክትሪክ ኃይል ያመነጩልናል። ስለዚህ እነዚህ የኤሌክትሪክ ኃይል የሚያመነጩልን ነገሮች ምን እያልን እንጠራቸዋለን? ፖቴንሻል ዲፈረንስ እያልን እንጠራቸዋለን በዋናነት በአጠቃላይነት ማለት ነው። ስለዚህ ኤሌክትሪክ ሴል እና ጀነሬተር ብለን በሁለት አይነት መልኩ ልናያቸው እንችላለን። ከነዚህም ውስጥ ደግሞ በደንብ መረዳት ያለብን ነገር ፖቴንሻል ዲፈረንስ ምን እየተባለ ይጠራ ማለት ነው? ቮልቴጅ እየተባለ ይጠራል። እዚህ ጋር በደንብ መረዳት ያለብን ነገር ስለዚህ ፖቴንሻል ዲፈረንስ ማለት ቮልቴጅ እያልን የምንጠራው ነገር ነው የሚሆነው። ስለዚህ ይህንን ቮልቴጅ እንዴት አድርገን እንለካዋለን፣ ምን አይነት ነገር ነው የሚሉትንም እዚህ ጋር የምናይ ነው የሚሆነው። ስለዚህ እዚህ ጋር እንደምታዩት አንድ ባትሪ ድንጋይ አለን፣ እዚህ ጋር አንድ ሌላ አምፖል አለን። ስለዚህ መጀመሪያ ላይ እንደሰራ ነው ኤክስፐሪመንት እንስራ። ልክ በሽቦ እናገናኘው፣ የመጀመሪያውን ተርሚናል በዚህና በዚህ ያገናኘ ነው፣ ከዛ አምፖሉ በራ ማለት ነው። ስለዚህ አምፖሉ ከበራ ምን እያደረገ ነው ማለት ነው?
ኤሌክትሮን ፍሰት ያካሄደ ነው ማለት ነው። ስለዚህ ኤሌክትሮን ፍሰት ያካሄደ ነው። ይሄ ኤሌክትሮን ፍሰት ያካሄደ ደግሞ ካረንቱን ለመለካት አሜትር ተጠቅመን ነበር። አሁን ደግሞ እዚህ ኦብጀክት ውስጥ ያለውን ፖቴንሻል ዲፈረንስ ወይም ቮልቴጅ ለመለካት ምን መጠቀም እንችላለን ማለት ነው። ቮልቴጅን ለመለካት ደግሞ ቮልትሜትር የሚባል መሳሪያ መጠቀም እንችላለን። ቮልትሜትርን በዚህ ሁኔታ ነው እዚህ ጋር እናገናኘው። እንደምታዩት ነው መጀመሪያ ላይ አሜትርን ስንሰራ አንድ ስትሬት መስመሩ ላይ ቆርጠን ነበር ያገናኘነው። ቮልትሜትር ከሆነ ግን የምናገናኘው ከአምፖሉ መግቢያ ጫፍ ያለውንና ከአምፖል መውጫ ጫፍ ላይ ወይም ደግሞ ባጭሩ መሆን ያለበት ምንድነው ማለት ነው፣ አንደኛው ከፖዚቲቭ የባትሪ ጫፍ ሌላኛው ደግሞ ከኔጌቲቭ የባትሪ ጫፍ ምን መሆን መቻል አለበት? መገናኘት መቻል አለበት ማለት ነው። ስለዚህ ባጭሩ በፓራራል ይገናኛል ብለን እንወስደው እንችላለን። እዚህ ጋር ያሉት ሁለት መስመሮች ፓራራል ስለሚሰሩ በፓራራል ይገናኛል ብለን መውሰድ እንችላለን። ስለዚህ ቮልትሜትርን በዚህ ሁኔታ ነው የምንቀጥለው። ከአሜትር ይለያያል አቀጣጠሉ ማለት ነው። ስለዚህ የሚነግረን ምንድነው በሁለቱ እዚህኛው ጫፍ ላይና እዚህኛው ጫፍ ላይ ምን ያክል የቻርጅ ልዩነት እንዳለ የሚያነብልን ነገር ነው የሚሆነው። ብዙ ጊዜ እንደዚህ አይነት ባትሪ ድንጋይ የሪሞት ባትሪ ድንጋይ አይታችሁ የምታውቁ ከሆነ 1.5 V ተብሎ ይጻፍበታል። 1.5 V ተብሎ የሚጻፍበት ምክንያት ምንድነው ማለት ነው? 1.5 ቮልት አለው ወይም ደግሞ የዛ ቮልቴጁ የዚህ የባትሪው ዲፈረንስ ወይም ፓወሩ ምንድነው እያለን ያለው ማለት ነው። 1.5 V ነው የሚለን። ስለዚህ እዚህ ጋር ምንድነው the units of potential difference or voltage is volt ይለናል። ስለዚህ የቮልቴጅ SI ዩኒቱ ምንድነው ማለት ነው? ቮልት እያለን ነው የምንጠራው። በካፒታል ሌተር V ነው የምንጽፈው ማለት ነው። ስለዚህ በዚህ ሁኔታ መለየት እንችላለን ማለት ነው። አሁን በደንብ አንደርስታንድ ማድረግ ያለባችሁ እዚህ ጋር ቮልቴጅን ለመለካት ቮልትሜትር እንደምንጠቀምና እንደዚሁም ደግሞ ፖቴንሻል ዲፈረንስ ማለት ራሱ ምን ማለት ነው። ስለዚህ የፖቴንሻል ዲፈረንስ የምንለው ኤሌክትሪክ ከረንት እንዲፈጠር መንስኤ የሚሆኑ ወይም ደግሞ በምንጭነት የምንጠቀምባቸው ነገሮች መሆናቸውን አይተናል። ከዚህም ውስጥ ለምሳሌ ኤሌክትሪክ ሴልን ወይም ደግሞ ባትሪን በደንብ እናያለን። አሁን ኤሌክትሪክ ሴልን እዚህ ጋር ካየነው ኤሌክትሪክ ሴል ሁለት አይነት ኤሌክትሪክ ሴልስ ሊኖሩን ይችላሉ። አንደኛው ፕራይመሪ ሴልስ የምንለው ነው፣ ሁለተኛው ደግሞ ሰከንደሪ ሴልስ እያልን የምንጠራው ነው። ፕራይመሪ የምንለው የመጀመሪያ ደረጃ ባትሪ የምንላቸው ሲሆኑ ሰከንደሪ የምንላቸው ደግሞ ሁለተኛ ደረጃ ባትሪ ነው። አሁን ፕራይመሪ ሴል እያልን የምንጠራቸው ምክንያት ምንድን ነው? Once they are used exhaustively, they cannot be used again ይለናል። ስለዚህ አንድ ጊዜ ጥቅም ላይ ውለው ካለቁ በኋላ ደግመው ጥቅም ላይ አይውሉም ወይም ደግሞ ድጋሚ አገልግሎት የማይሰጡ ናቸው። ለምሳሌ የሪሞት ድንጋይ ለምሳሌ እሱን ከተጠቀማችሁ በኋላ ደግማችሁ ቻርጅ አይደረግም። ምንድነው የሚሆነው ማለት ነው? ይወድቃል። ስለዚህ እንደዚህ አይነት ነገሮችን ፕራይመሪ ሴልስ እያልን እንጠራቸዋለን። የተለያዩ ቦታዎች ላይ ልታገኙቸው ትችላላችሁ። የዚህን አይነት ነገሮች ናቸው የሚሆኑት ማለት ነው። ሁለተኛው ደግሞ ሰከንደሪ ሴልስ እያልን የምንጠራቸው እነዚህ የባትሪ አይነቶች ደግሞ ምንድን ናቸው የሚሉን ሰከንደሪ ሴልስ ካን ቢ ሪቻርጅድ ኤንድ ዩዝድ አገን ኤንድ አገን ይለናል። አያችሁ እየተሞሉ ደጋግመን ጥቅም ላይ ልናውላቸው የምንችላቸው ነገሮች ናቸው። ለምሳሌ ምን ማየት እንችላለን እዚህ ጋር? አሁን በደንብ ካስተዋላችሁት ድጋሜ እነዚህን ነገሮች እያስተዋልን የምንሄድ ከሆነ አንደኛ ስልካችሁን መውሰድ ትችላላችሁ። አሁን የስልካችሁ ባትሪ በተደጋጋሚ ምን ታደርጉታላችሁ ማለት ነው? ስልካችሁ ልክ ባትሪው ሎው ሲላችሁ መልሳችሁ ትሰኩታላችሁ፣ ከዛ ይሞላል፣ ከዛ ትሰኩታላችሁ፣ ከዛ ይሞላል። ያ ማለት ምንድን ማለት ነው? ሪቻርጀብል ነው ማለት ነው። ቻርጅ እየተደረገ ደግመን ደጋግመን የምንጠቀምበት ነው። ስለዚህ ሰከንደሪ ሴል ነው ማለት ነው። ስለዚህ እነዚህን ሰከንደሪ ሴልስ ምን እያልን እንጠራቸዋለን? they are called storage cells ማጠራቀሚያ ሴል እያልን እንጠራቸዋለን፣ ወይም ደግሞ አኩሚሌተር ስለንላቸው እንችላለን። ስለዚህ ማከማቻ ወይም ማጠራቀሚያ ሴል እየተባሉ ይጠራሉ ማለት ነው። ከነዚህም ውስጥ አሁን ለምሳሌ የካር ባትሪ ማየት እንችላለን፣ ወይም ደግሞ የመኪና ባትሪ ልናይ እንችላለን። የዚህን አይነት ነገር አለ። ስለዚህ የካር ባትሪ ምንድነው ማለት ነው? እሱም ቻርጅ እየተደረገ የሚሰራ ነው። ሌላኛው ደግሞ የፎን ባትሪ ወይም የስልኮቻችንን ባትሪ ብቻቸው እነሱም ቻርጅ እየተደረጉ የሚሰሩ ናቸው። ላፕቶፕም ለምሳሌ አይታችሁ ከሆነ ለምሳሌ የላፕቶፕን ባትሪ ካያችሁት ከጀርባው ልክ እንደዚህ አይነት ይሄ ነገር ነው ባትሪ የምንለው ይህንን ነገር ነው የሚሆነው ማለት ነው። ስለዚህ ይሄ ባትሪ ራሱ ምንድነው ማለት ነው? ቻርጅ እየተደረገ የሚሰራ ነው ማለት ነው። ስለዚህ ሰከንደሪ ሴል ከሆነ ምን እናደርገዋለን ማለት ነው? ደጋግመን ጥቅም ላይ የምናውላቸው ምን ይሆናሉ ማለት ነው? የኤሌክትሪክ ሴል ወይም ደግሞ ባትሪ አይነቶች ይሆናሉ ማለት ነው። ስለዚህ እዚህ ቪዲዮ ላይ በደንብ ያየናቸው ነገሮች ምንድን ናቸው? አንደኛ ኤሌክትሪክ ከረንት ምን ይባላል፣ ምን የሚባል ነገር ነው። ስለዚህ ኤሌክትሪክ ከረንት ማለት የእያንዳንዱ ቻርጅ ፍሰት በታይም በምንገልጽበት ሰዓት የምናገኘው ነገር እንደሆነ፣ ያ ማለት ቻርጅ ለታይም እያካፈልን እንደምናገኘው፣ እንዲሁም ኤስአይ ዩኒትስ ኦፍ ኤሌክትሪክ ከረንት አምፒር መሆኑን አይተናል። ሌላም ዩኒትስ ሊኖሩ ይችላሉ። ሚሊ አምፕ ሊኖሩ ይችላል፣ ማይክሮ አምፒር ሊኖሩ ይችላሉ። እነዚህን አይተናል። ከዚህም በተጨማሪ ደግሞ ከረንትን በአሜትር በሚባል ኢንስትሩመንት መለካት እንደምንችል አይተናል። ከዚህ በተጨማሪ ሶርስስ ኦፍ
ፖቴንሻል ዲፈረንስ ሊሆኑ የሚችሉትን እንደ ኤሌክትሪክ ሴል እና ጀነሬተር አይነት ነገሮች እንደሚኖሩ አይተናል። ከዚህም በተጨማሪ ደግሞ ፖቴንሻል ዲፈረንስን ቮልቴጅ ይያል እንደምንጠራው፣ ይህ ቮልቴጅ ይያል እንደምንጠራው ነገር ደግሞ ወይ ደግሞ መለካት በመፈልግበት ጊዜ ቮልትሜትር የሚባል መሳሪያ ተጠቅመን እንደምንለካው፣ እንደዚሁም ደግሞ ቮልት የሚባል መለኪያ ዩኒት ወይ ደግሞ አሃድ እንዳለው እነዚህን ሁሉ አይተናል። እንደዚሁም ደግሞ ፕራይመሪ ሴልስ እና ሰከንደሪ ሴልስ የሚባሉ የኤሌክትሪክ ሴሎችን አይተናል። ፕራይመሪ ሴልስ ላይ አንድ ጊዜ ተጠቅመናቸው ካለቁ በኋላ ድጋሜ ጥቅም ላይ የማይውሉ ነገሮች እንደ ሪሞት ባትሪ አይነት ነገሮች። በሌላ መልኩ ደግሞ ሰከንደሪ ሴልስ የምንላቸው ደጋግመን ቻርጅ ያደረግን የምንጠቀምባቸው የባትሪ አይነቶች መሆናቸውን አይተናል። እንደ ላፕቶፕ ባትሪ፣ እንደ ስልክ ባትሪ፣ እንደ መኪና ባትሪ አይነት ነገሮች ሁሉ ደጋግመን እንደምንጠቀምባቸው አይተናል ማለት ነው። ስለዚህ ለዛሬ የተዘጋጀ ቪዲዮን ይመስላል። ሰላም ቆዩ።